የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ አዲስ አበባ የበርካታ ዓለም አቀፍ ተቋማትና ኤምባሲዎች መገኛ መሆኗን በመጥቀስ የኢኮኖሚና የፖለቲካ ማዕከል መሆኗን ታሳቢ ያደረገ የሰላምና የጸጥታ ስራ በመዲናዋ እየተሰራ ይገኛል ብለዋል። በከተማዋ መልካቸውን በመለወጥ የሚያጋጥሙ የወንጀል እንቅስቃሴዎችን በመከላከል ዘላቂ ሰላምና ደህንነትን ለማረጋገጥ ከከተማዋ ነዋሪዎች ጋር በቅንጅት መስራት ያስፈልጋል ሲሉም ነው የተናገሩት። አንዱ መሰረታዊ ችግሩን የመለየትና የመፍታት ነው። እኔ ግጭት፣ እኔ ሌብነት፣ እኔ ወንጀል መነሻ አለው። የፖለቲካ መነሻ ይኖረዋል፣ የኢኮኖሚ መነሻ ይኖረዋል፣ የማህበራዊ መነሻ ይኖረዋል፣ ሃይማኖታዊ መነሻ ሊኖረው ይችላል። ስለዚህ ሰስቴነብል ፒስ፣ ዘላቂ ሰላም መገንባት የሚቻለው ከሩቱ መነሻ የሆኑ ጉዳዮችን ከመፍታት ነው። ህዝቡ የሰላም ባለቤት መሆን አለበት። የጸጥታ ኃይሉ ብቻውን የትም መድረስ አይችልም። የህዝብ ተሳትፎ ያስፈልጋል። የአዲስ አበባ ነዋሪ በጠቅላላ ሰላም ፈላጊ መሆኑ ብቻም ሳይሆን በተግባርም በሰላምና ጸጥታ ላይ የራሱን አስተዋጽኦ እያበረከተ ነው ያለው። በተግባር እኛንም እየተቸ ያለው በደንብ በዚህ ልክ መስራት አለባቸው ነው እና ግባቱ ትልቅ ነው። በከተማዋ የተበራከተውን ህገወጥ የመሬት ወረራ፣ አላግባብ የዋጋ ጭማሪ ለመከላከል እንዲሁም የኢኮኖሚ አሻጥር የሚሰሩ ህገወጦችን ለመቆጣጠር በትኩረት እየተሰራ እንዳለም ነው ዶክተር ቀና የገለጹት። በዘይት ዳቦ ምናምን ብቻ ሳይሆን የግንባታ እቃዎችን ሁሉ ጨምሮ ኢኮኖሚያዊ ምክንያት የሌላቸው ነገሮች ሁሉ ይጨምራሉ። ኢኮኖሚያዊ ምክንያት ሳይኖራቸው የሚደረጉትን የዋጋ ጭማሪዎችና የኢኮኖሚ አሻጥርን በአጠቃላይ የጸጥታ ኃይሉ እየተቆጣጠረ ነው ያለው። ያው በጸጥታ ኃይሉ ብቻ አይሄድም፣ ህዝቡም እየደገፈ ነው ያለው። ህገ ወጦች አሉ። በህግ የማያምኑ በጉልበት ብቻ የሚያምኑ ሲነኩ ደግሞ ፖለቲካዊ ለማድረግ የሚሞክሩ ኃይሎች አሉ። እነኚህን ደግሞ ቀይ መስመር ሲያልፉ እንዲጠየቁ ማድረግ ነው እየተጠየቁ ነው ያሉት። የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን ኮሚሽነር ጌታው አራጋ በበኩላቸው በከተማ አስተዳደሩ በሁሉም ረገድ የጸጥታ ተቋማትን ወቅቱን በሚጠይቀው መልኩ ለማሻሻል መዋቅራዊ ማሻሻያ እየተሰራ መሆኑን ገልጸዋል። ማህበረሰብ አቀፍ የፖሊስ አገልግሎት ላይ ህዝቡ ተሳታፊ እንዲሆን ነው። አንደኛ አማካሪ ምክር ቤት አለ፣ የማህበረሰብ ፓትሮል አለ። ይሄ አደረጃጀት ወደ ነበረበት ከመጣ በምሽት የሚደረጉ የሮንድ ጥበቃዎች ህዝቡ ከተሳተፈበት አሁንም በጀመርነው መንገድ በእያንዳንዱ አካባቢ የሚኖሩ ወንጀል ፈጽሞ የተደበቀም አካል ካለ ከህዝብ የሚደበቅ ነገር የለም። ህብረተሰቡም እንደዚህ አይነት ወንጀል የሚፈጽሙ አካላት ማጋለጥ አለበት። ምክንያቱም እያንዳንዳችን ጋር ሳይደርስ በዚህ መንገድ የተፈጸሙ አካላት የሚቀንስ ከሆነ፣ አደረጃጀቶቹ በዚህ ልክ የሚሳተፉ ከሆነ ከተማችን በአስተማማኝ ማድረግ ይቻላል። ኮሚሽነሩ አክለውም ከከተማው ነዋሪ ጋር በመሆንና ተናቦ በመስራት የጦር መሳሪያና የህገ ወጥ ገንዘብ ዝውውርን በከተማው ለማስቆምና የወንጀል ድርጊቶችን ለመቆጣጠር ተችሏልም ብለዋል። በመዲናዋ እየተባባሰ የመጣው የመኪና ስርቆት፣ የታክሲ ላይ ዝርፊያና ሌሎች ወንጀሎችን ለመቆጣጠር በትኩረት የተሰራ መሆኑን የተናገሩት ኮሚሽነሩ በቀጣይም ከህብረተሰቡ ጋር በመሆን ወንጀልን የመከላከል ስራ ላይ በትኩረት ይሰራል ነው ያሉት። ታክሲ አገልግሎት በሚሰጡ በመምሰል የሚንቀሳቀሱ አሉ። ቦታዎችን ለይተናቸዋል። አሁን መገናኛ አካባቢ፣ ቦሌ አካባቢ፣ እዚህ 6 ኪሎ አካባቢ ነው። በዚህ ሂደትም ውስጥ የተሳተፉ ወደ 7 የሚሆኑ በሸዋሸዋ የሚፈጸሙ መኪኖችን እስከ መያዝ እና በዚህ መንገድ ኤግዚቢቶችንም የማስመለስ ስራ ሰርተናል። ባሳለፍነው ጊዜ ከጠፉም በኋላ የያዝናቸው መኪኖች አሉ። ወደ 89 ያህል መኪኖች ከተሰረቁ በኋላ እንዲመለሱ አድርገናል። ስለዚህ እነዚህ አይነት ወንጀሎች እንዲቀንሱ አሁንም የጀመርነው ስራ አጠናክረን እንቀጥላለን። የውይይቱ ተሳታፊዎች የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት መጠበቅ በመሆኑ ጠንካራ የጸጥታ ተቋም መገንባት እንደሚገባና ለተቋማቱ ውጤታማነትም የበኩላቸውን እንደሚወጡ ተናግረዋል። ህዝባዊ ሰራዊታችንን ለማጠናከር የምናደርገው እንቅስቃሴ አመላመል ቅድሚያ ሀገርን የሚያስቀድም የህዝባዊ ኃይል መሆን አለበት። ጥይት ወይም ቦምባ ለመፈንዳዱ አለ መታየት ያለበት ብፁዕ ጸጉረ ለውጦችን የያዘ ሊፈተሹ የሚገባ ቦታዎች ያልተፈተሹበት፣ በተለይ አዲስ አበባ በደንብ የሰላም ጉዳይ ሊፈተሽ ይገባል። በመዲናዋ ማህበረሰብ አቀፍ የፖሊስ ስራዎች ወንጀልን ለመከላከል ያላቸው ሚና ከፍተኛ በመሆኑ ማጠናከር እንደሚገባም ገልጸዋል።